እንዴ ናችሁልኝ? የረፍት ቀናችሁ እንዴት ያለፈ ነው? ይሄ የቃጠሎ ፍልሚያ ነው። ዛሬም በቃጠሎ ፍልሚያ ልክ እንደተለመደው እንግዶችን ጋብዤላችኋለሁ። ሲያምረኛለ ኤላ አለ። እስቲ አንዴ ሞቅ ባለ ጭብጨባ እንቀበላችሁ። የሳይ ሲያምረኝ ኤላ እንኳን ደህና መጣችሁ። እንኳን ሰላም ቆየህ። አክብራችሁን የቃጠሎ ፍልሚያ ስለመጣችሁ በጣም እናመሰግናለን። ሲያምረኝ ኤምሲ ሲያምረኝ እንዴት ተባልክ? እንግዲህ እሱ ስም ብዙ አነጋጋሪ ነው። መሳቅ ሊጀምር ነው። ኤምሲ ሲያምረኝ በጣም አዎ። ኤምሲ ሲያምረኝ እንግዲህ የተባልኩት ሬዲዮ ላይ 98.1 ላይ ሊሊ ከምትባል ልጅ ጋር ስንሰራ ያሰራን የነበረው ፕሮዲውሰሩ ሲያምረኝ ዝም ብሎ ከሚባል ወይ ደግሞ ሊሊ ዝም ብሎ ከሚባል ስማችሁ ያው ካቺ እንዲሆን ያንተ ኤምሲ ሲያምረኝ ይሁን የእሷ ደግሞ ኤምሲ ሊሊ ይሁን ተብሎ እንደ ቀልድ ወጣ። እኛም ሬዲዮ ላይ በዛው ሰውን አስለመድን፣ በዛው ቀረ። በቃ በጣም ደስ ይላል። ኤላይ እንዴት ነው? ከልጅ ጋር ሚውዚክ እየተሰራ ነው? አዎ፣ እኛ አዲስ ነገር ይዘን መተናል። አባትና ልጅ የመጀመሪያ አልበም ነው እንግዲህ፣ እሱን ሰርተን መተናል። እስቲ ተቃጥለን ስንጨርስ ደግሞ እናብራራዋለን። እሺ፣ ኤላ ስሞች ጠቅሰልኛል፣ ግን ለማንኛውም እስቲ ጨዋታው እንዴት እንደሆነ አስረዳችኋለሁ፣ ግን ስም ነግራኝ ነበር። ስም አውጥቷል ነበር። አውጥቶላችኋል። አይ አደራደርን ሳየው ተቃጺልና ሀሪርና ነዲድና ቦጊግና ከሲልና ዋው። ስለዚህ የመጀመሪያ ምንድን ነች? ተቃጺልና ሜን። ለማንኛውም መጀመሪያውን አንድ ሰው ነው የሚጀምረው፣ ከዛ እያለን እንቀጥላለን። ሶስተኛውን እኩል፣ አራተኛውንም እኩል፣ አምስተኛውን የጨረሰ ሰው የ50,000 ብር ተሸላሚ ይሆናል ማለት ነው። እሺ፣ ስለዚህ ሲያምረኝ ወይስ ኤላ ማን ይጀምራል? ታላቅ ይጀምራል። ተቃጽ ዛቅ ነው፣ ንካር ሳይሆን ዛቅ ነው። መዛቅ ነው አይደለ? እንዝቃለን። ትንሽ ዛቅ አምላኬ። ዛቅ እንደግማለን። አንዴ እንትን ካደች አይ ዛቅ እንደ እንዝርት አሽከርክረው በደም ውስጥ ቃ አይዞን። ስጋ ካለው ያው መድገም ግዴታ ካለቀ መጨረሱ። አይዞን ልነግር ነበር ዘዴውን ለራሴ ብጠቀሞች ዝማርኩኛሽ። ምን ያሳስብሃል? ለዋጧ ምን ያሳስብሃል? ምንም፣ አሁን ገና ባዶ ነው ጭንቅላቴ። እሺ፣ እንዴት ነው እዚህ የሚደረሰው? በክረቃት በላይፍ ውስጥ ምን ያሳስብሃል? ሲያምር መሸነፍ አልወድም፣ ተስፋ መቁረጥ አልወድም። ሌላ ይሁን በምንም አይነት ነገር ላይ በጣም የሚያሳስብ ነገር ምን አለ? በጣም ይሄ ነገር እንዲያሳስበኛል ብለህ የምታስበው? የሀገራችን ሰላም፣ እሱ በጣም ያሳስበኛል። እና ያሳስበኛል ሁል ጊዜ። በጣም አሪፍ። እሺ፣ ለማንኛውም ኤላ እስኪ እንቀጥል። ምን ማድረግ ነበረብሽ መሰለሽ? ስጋውን እንደ እንዝርት ታስነክል አርገብተዋል። በርታል። ከዛ እዚህ ውስጥ ነው የሚያደርግ። ሳህኗን በእጅ ብትይዛ ትቀልል። አሁን ያዝቀ ና እንጂ ዳኛ አለ እኮ ዳኛ። ያንተን እንትን እየሰማን። አዎ አዎ። ኤላ ምን ያሳስባል? ጠያቂው እዛ ነው። ወደ እኔ አትይ። የሰው ልጅ ዝም ብሎ በመተንፈስ ብቻ ነው የሚኖረው፣ ግን የሚጣፍጥ ትንፋሽም ለመተንፈስ መጣል አለብን። ዝም ብሎ ምግብም ትበላለህ፣ የሚጣፍጥ ምግብም ትበላለህ። ዝም ብሎ ትንፋሽም መተንፈስ አለ፣ የሚጣፍጥ ትንፋሽም መተንፈስ አለ። ያን ነገር ደግሞ ራሱን በማግኘት ነው የሰው ልጅ ያንን ማድረግ የሚችለው። ስለዚህ ሁሉም ሰው ከመኖር አልፎ ራሱን ደግሞ አግኝቶ የተሻለ ነገር
ሁሉም ሰው ራሱን አውቆ በሌላ ዓለም ቃሽቶ ሳይሆን ራሱ ወደ ውስጥ ገብቶ የሚኖረው ኖሮ ቢሆን ብያስባለሁ። እሱ ነው የሚያሳስበኝ። ከመተንፈስ ደረጃ የተሻለ ጸጋ ብዬ የማስበው የሚጣፍጥ ትንፋሽ መተንፈስ ነው። እሱ ያሳስበኛል። እናመሰግናለን። ተቃጽልና እንጨርሰናል። እንዴት ነው የመጀመሪያ ያቃጠላል? የመጀመሪያ ስለሆነ መሰለኝ እንጃ፣ ከበድ ይላል። ኤላስ እኔ ኖርማል ነኝ። ማች አድርገሃል ከልብስ ጋር መጀመሪያው እና ሁለተኛ ቀየረ። ደግሞ አሁን አቅለው ደግሞ እሺ። ስለዚህ ሁለተኛው ማን ይቀጥል? ደረበበት እስቲ ሀሪርና ነው። ሀሪርና ከቻሳ ይላል። የስ የስ ደሳላ በጣም እኔ ስለቀመስኳት እዛ ሳኖ ነሽ። እስቲ ኤላ የምችለውን የእንስሳ ድምፅ አሰማ። የእንስሳ ድምፅ ከአሁኑ ጆሮ ሰማ። የምችለው የእንስሳ ድምፅ የምችለው ጠፉብኝ ድምፆቹ ራሱ እንስሳ እንስሳ እንትን ነበር የፓንዳ ነበር ሚዩት ነው ፓንዳ ነው ድምፅ ፓንዳ ድምፅ የለውም ይኖረዋል ቀርካ ሲበላ ወይ ደግሞ ቀርካ ሳይለንት ላይ ኤላ ሲያምረኝ ምን ያህል ጊዜ ትተዋወቃላችሁ እሱ መጀመሪያ ማስታወቂያ በመስራት ነው ወደ ኢንዱስትሪ የተቀላቀለው መሰለኝ ማስታወቂያ ነው መጀመሪያ የሰራው አይ እኔ እናንተ የተዋወቅንበት ሁለታችሁ የተዋወቅንበት አንድ አይነት ጄኔሬሽን ነው ስታይል ሚን ሚውዚካችሁም ስራ ጆርኒያችን አንድ ነው። የሚውዚክ ኢንዱስትሪ ላይ አብረን ተጉዘናል። የፊልም ኢንዱስትሪ ላይ አብረን ተጉዘናል እና በኮንሰርት እንገናኛለን። ከዛ ሁለታችንም አንድ ፊልም ላይ ካስት ተደርገን እንገናኛለን። ከዛ ውጭ ደግሞ ስራም ስንጨርስም እንገናኛለን። አልተለያየንም። አንድ የስድስት ቀን ፊልም ሰርተን እኛ ግን ስድስት ወር ሳንለያይ ያው በእድሜ ይለኛል ሁሉ ጊዜ የመጀመሪያ ማስታወቂያ የሰራሁት እኔ የሂፕሆፕ ብስኩት አይደለም አይደለም ይለኛል። እንግዲህ እንገር ሂፕሆፕ ማስታወቂያ ትዝ ይላል እሱ። ከዛ በፊት ግን የከሰልካውያ ማስታወቂያ ሰርቷል መሰለኝ። ዝም ሄዷል ለማለት ነው። የከሰልካውያ ሄዷል። ምን ጥያቄ ኤንዶዋን ምናምን አይደል? የዛ ጄኔሬሽን ነው። እኔ ወይ እንግዲህ አላቅም አላረጅ ብዬ ነው መሰለኝ። በሀያ ዓመት ሀያ ደቂቃ ብቻ ነው መሰለኝ ማለት ነው። እንደዛ ነው መሰለኝ። የከሰልካውያ ማስታወቂያ ሰርቶ ነበር። ኤኒዌይስ ብዙ ሰው የሂፕሆፑን ነው የሚያውቀው። አሁን በዚህ አጋጣሚ ያኔ ቲቪ አልነበረም፣ ለጋዜጣ ነው የሰራው። ቪዲዮ ጋዜጣ ላይ ነው አብላልኝ። በልች ስለዚህ ሲያምረኝ እየበላህ እንጫወት። እንዲህ እኮ ነው እያበረርከን ያለው። አሁን ትክክል አላስከፋህ። ግዴለ ዛቅ አሁንም ስጋ ካለ አትሳቅተው። ይህን አልፍ ያሉ አይዞ ችግር የለ። ሂፕሆፕ ላይም ብዙ እንደበላ በማስታወቂያ ምናምን ተናግረሃል መሰለኝ። ሂፕሆፕ ላይ ለመክለ ካሜራ ተብሎ ብዙ ሂፕሆፕ ብስኩት እንደበላ ምናምን ተናግረሃል። አርሰውም 35 ብስኩት ነው የበላው። የምርህን ነው? የምር 35 ብስኩት 35 ብስኩት ለቀረጻ ተብሎ በጣም ብዙ ነው። መንገድ ላይ የሄድኩን ታስታውሱት ከሆነ ማስታወቂያውን ቦርሳ ይዤ ስሄድ ዝንብ ትገባለች። ጣል ይባላል አፌ ውስጥ አለ ስጥል እሄዳለሁ። ሰው ያልፋል፣ መኪና ያልፋል ምናምን መንገድ ላይ ስለነበረ 35ኛውን ብስኩት በቃ በላው ጣልኩ። ከዛ በኋላ ያን ብስኩትን በልቼ ብስኩቱ አሪፍ ነው ግን በቃ የመጀመሪያ ቀን አንድ ቀን ያን ሁሉ በልቼ ዘጋኝ። ግን ትውውቃችሁ ላልከው እሱ በእኛ ጊዜ በጣም በቃ ሂዝ በጣም ሴሌብሪቲ ነበር፣ ቢግ ሴሌብሪቲ ነበር። እና ካርኒቫሎች ምናምን ሾ ላይ በቃ ለሂፕሆፕ ምናምን አይከን ነበር በጊዜው። እሱ ስለ በቃ ፈርጥ ነበር በእኛ ጊዜ ናይንቲዝ ላይ በነበረ ሰዓት ላይ እሱ መጣ ማለት ትምህርት ሃይስኩል ካርኒቫሎች ላይ ምናምን እና እኛ እናየም ነበረ። ቅድም እንዳልካት አይ ናይንቲስ እንኳን አይደለም ትንሽ ዝቅ ስለምን እኛ ዘጠና አንዶቹን ዘጠና አንዶቹን እኛ ዘጠና አንዶቹን ብንል ያምርብናል።
እና ዛኔ በሙዚቃ 91 ዶቹ ለየት ያለ ነው 91 ዶቹ ነው እና በሙዚቃ ይዛነኛም የነበርንበት ነገር በቃ ትልቅ አስተዋጽኦ አለው ያለፈ ሰው ነው ማለት እኔ ሌላ ታሪክ ውስጥ ገብቻለሁ ታውቃለህ ገና የተሰማ ነው ገና አይዞ ና ለማፈልጌ ነው እኔ እንጃ ረስቻለሁ እንደጀመርኩም ረስቻለሁ ጥይት እንደ ቃሪያ ጠጣው ታውቃለህ አሪፍ ገለጻ ነው እንዴ ጥይት ነው ቃሪያ እንደ ጥይት ጠጣው ነው ባለው ገለባ ነው እየተሰማ ነው እኔ ሲያምረኝ እናንተ ስታወሩ እየተሰማኝ እና ረጅም አመት ሆኖናል ስንተዋወቅ 10 ምናምን አመት ይሆናል ኦኬ ያ ከዛው እጪ ግን በጣም ብዙ ላይፍ አሳልፈናል ይሄው ከፊልሙም ስራ ከዘፈኑም ስራ ውጪ እሺ ስለዚህ ሁለተኛው እንዴት ነበር ኤላ እንዴት ነው ኖርማል እኔ ትንሽ ጋፕም ስላገኘው የበረደልኝ መጣው ያላቀረደው ሰዓት ለተፋ ነው ምንድነው ጌም ኦፍ ትሮንስ ላይ ሴት ይላል ካሪየስ እንዴ ለዘረግፈው ነው ሰዓት እንትን መስሎኝ ነበር መሳት ምን አሚደረገው ኤዲቲንግ ላይ ነበር የመሰለኝ ያው ታቃለ በጣም ምንጭ ይመስለኝ ነበርና ቤተሰብ ራሱ ያቃልና በደግ ሁለት ከበደ ሞላ ሆቴልን ታቀዋለሁ እንቀጥላለን በቪዛ ወይም በማስተር ካርዶ የኢትዮ ዳይሬክት አፕሊኬሽን በመጠቀም ከ5 እስከ 1000 ዶላር በነፃ ገንዘቦን በብራን ፍጥነት ይላኩ አገር ቤት ያለው ያህል በኢትዮ ዳይሬክት የኢትዮጵያ ንግድ ባንክ ባቀረበልን ኢትዮ ዳይሬክት አፕሊኬሽን አገር ቤት እጅግ ቅርብ ሆኗል አሁን ሶስተኛው እኩል ነው የምትበሉት ስለዚህ እኩል ነክራችሁ እየተያያችሁ ማለት እየተያያችሁ ዝርተን ተፈትላላን ሳይያዝ የማርያም መንገድ እኩል ነው ነው ትልቁ ይሻላል በኋላ ይሄኛው አንተ በጣም እንትና አለ ወፈር ያለ ነው እንዝካለን አረ ድምጽ ውስጥ እንኳን ቢት ሚጣታርግበት ጆሮአችን እንኳን ትንሽ ይዘን ናስቲ አባ ዛቅ አዎ እኩል እኩል ዛቅ ናይስ ናይስ ከዛ እየተያያችሁ እና በዚህኛው ቸርስ ልበል ለሳሁን አሃ ከዛ እየተያያችሁ አሃ ከዛ ዛቃውንም ስጋ ስላለው ወይ የገባው ይግባ እሺ እሺ ዛቅ አሃ ዛቅ እንዴ አሃ ናይስ አሃ ሲያምረኝ ኤላ ምን መስሎታየ የእናንተ ያ ቀጥላለሁ ማለት እንትን ፕሮግራም እስኪጀምር ነጩ የሚጨፍረው ልጅ በምንም ታምር እሱ ጸጉር የለውም እኔ እንደዚህ ልመስላል በጣም ወዝህ ነው የሚቀጥለውን ፕሮግራም የሚያስታይ ነው የሚመስሉ እንደውም በምንም ታምር እኔ ብን እንኳን ያምርብኛል ሁን እኔ ብንሽ እንዴት ድሬድ ነው የሚያስታውቀው ይሄ ብዙ ነገር ነው የሚያስወራው ነው የሚያሳየው ወስ ማምቲ ማሪ እሺ ኤላስ እኔ እንዳልኩ ቅድም ኤዲቲንግ ላይ የሚጨመር ይመስለኝ ነበር ሚነደው ሰዓት ምናምን ኦ ሚነደው ሰዓት አሁን እስቲ እየታየኝ ነው ያለ ምንም እንትን ሌላ ታሪክ ነው ታውቃለህ ይሄኛው ይሄ ደህና ነው አዎ ግን አስተካክሎ ይቀንሷል ይሄ ቀንሷል እዚህኛው ይሄ ሶስተኛ ስሙ ምን ነበር ነዲድና ነዲድና ነዲድናና እንትን መቀየር ነበር ሀሪድናና ነዲድና አዎ ስለዚህ ወይ ምላሳችን አዳፕት ያደረገው መጣ መሰለኝ አዎ ኦኬ ጥሩ ነው ያቀስ ያለን እናውራ እንትን ግን አትበል ቶሎ እናውራ ወይ እንትን አትበል አትበል ምን አትበል ይዞራል ጉሮሮ ጉሮሮና አዞራ አዎ ጉሮሮን አዞራ ጸጉሬን አመመ ጸጉሬን እንዳይቆምሽ ይሆን አሁን በእኔ አታታ እንደዛ አይነት ነገር ታቃለህ አይደል በቃ ዋናው እንትኑ እኮ እዚህ የሚያሳከከው ነገር እዚህ ጋር ጭርግብግቢቷ ላይ መሃል ማባለ ሄሊኮፕተር እንትና ላይ አረ በስማ ጉሮሮን ሲያዞር እንዴ ነው ይላ ይላ ወደፊት ሄድና እዛ ትቆያለ እዛ ከባቢ ወደዚህኛው ሳይዳ ጣብ ካለ በኋላ ስትልበት ሲዞር ሁሉንም ነው እንደከረባት ፍታና አሰራው አይኔ ጋር መጣ ታቃለ ያየው ኦ ማይ ጋድ ከባድ ኦ ማይ ጋድ ለምን ነው ያልከው አሁን ምን ምን ያረጋል አጉሮ ያቃጠርኩ ያቃጠርኩ በእናንተ ያቃጠርኩ እሺ እንስሳ ድምጽ አሰሙ ነብነች ያለ ነው እስቲ አፍ ውስጥ አሁን ንብ አለች
አሪፍ ነው። አሁን በቅርብ ስግደት ናል ነበረ በዓል በፊት መድኃኒዓለም ነበረና በጣም ብዙ ንቦሮኝ ነበረ። ኦኬ ብዙ ንብ ሲሳይ ነው። አይ በዛ በዛ ንቡ በዛ 15 ቦታ ተነደብ ሲሳይ መስለኝ ነኝ ዛፊራን ነኝ እና ደስ ነው ፍርኮ እንደሆነ መሰለኝ። አንዳንድ ቦታ ያበጠው አልመለስም። እኔ እኮ ተስማምተ ተስፋ ምንም ስትለይ በቃ ንብ ነው የምትመጣው። ኦኬ 15 ነው። እኔ አንድ ንብ ነድፋኝ ይሄን ነው 15 ከነደፈ ከባል እንዴ አንተን ባንክ ጋር ራስዎ አላልፍ እንቀጥላለን። ሁለተኛ አጥንት እዚሁ ላይ አለ ማለት ይሄ ደግሞ አዎ ይሄ ወዴት ወዴት እንዴት ሶስተኛ ድጋሚ ያለው ራስዎ ሲያቀብጠኝ እኮ ነው ገባ አቀብጠኝ እኮ ደግሞ ቀላልና ስላልናቸው እኮ ነው አይ እንዴ ምንድነው መድገም ያልፈልጋችሁ እንዴ ደብል ስትመጣ እኮ ትምርት ቤት ራሱ መድገም ማን ደስ ይላል መሻገር ነው በኋላ ብሩም ደብል ይመጣ እዚህ ጋለቹ ፖዚቲቭና ታሰብልና ታጣጥፍ ሳቢ ውስጥ ገብታ በኋላ ሂሳቡ ላይ መድገም እኮ ማለት አልተዘዋወረም ማለት ነው አውሬ ዘኛው ክፍል ዘኛው ነበርሱ ተቃጽልና አሪና ለ ይሄ ቦጊ ግና ለ ቦጊ ነው ከዚህ ካልጀመርክ ስሞችን አታስተውሰማ አከይዱ ነው አበቃተን ለክ የሆነ ሰው እንትን እንዳለው ማለት ነው ኤቢሲዲን በዜማው ብቻ የሚችለው ሰው ያለ ኤክስ ቀጥሎ ስለው ስኪ ሲያምራ አጨቅጨቀ እንትን ይበናስ ወይ ከኤል ቀጥሎ ምንድነው ያለው ኤም መሰለችኝ ኤቢሲዲ ትሎ እንደቀና ብለን ጀምረን እንደታል ግን ጎበዝ ነው። እሺ ኤም ብሎ ሲ አው ለማንኛውም አልተዘዋወርክም ወደዚህ ቀጥል አዚድ ክፍል ደግማል። እሺ ና ና አባት በደም ዛክ ለሌላ ጊዜ እንትን አርጉት ወይ ሶፋ ላይ እና እሺ እና ራቃ መሬቱ መሬቱ ራቃ መሬቱ ራቃ ቁጥቁጥ ማለት ይቻላል። አይ አንድ እግር ማውረድ ይቻላል እንደዚህ ማለት ይቻላል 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 አራቀይ ታምለውን አንዷት አ ትንሽ ትንሽ ተምጻቅ ኤላይ አው አንድ ላይ እኩል አንዴ በገምጠው ደስ ይለኛል ዳዝ ስጋ ካለው አው ይላል ናይስ እሺ ምሳኛ ነው መሰለኝ ሌላ ታሪክ ያለ ቋንቋ እስኪ ታግባ ወይም የሆነ መልእክት አስተላልፈለ ነገ ስድስት ሰዓት ላይ እዚህ ቦታ ላይ ከእንትና ጋር በጣም እንገናኝ ተባብለን ጨርሰናል። ግን አንተ ነገር እንገር እኔ እና እሱ በብዛት ፊልምም ሙዚቃም ነው የምንሰራውና አንድ ገጠመኝ ልንገር። አንድ ሰው ይዝም ብሎ አየኝ ወደ ሀገር ነውና በፊልምም ያቀኛል በሙዚቃም ያቀኛልና አድናቆቱን ለመግለጽ ነው። ፊልም መዘፍነው ልጅ ነው አይደል? ምናው ምን ልትለው? ፊልም መዘፍነው ልጅ ነው። በጣም አሁን እንደ ነው ተማሪ አጣቀጃብ ነርካሪ ወልና እቺ አታባይ ናተም የገጠመኝ ይገጥማል ብዬ ስላሰብኩ እዛ ጋር ተወራም ተይዛው ይቆራል የማርያም መንግስቱን አስደገም ከናደር ቀላል ነው ስላል እስቲ ሙዚክ አንድ ራፕ ወይ ኦልድ ስኩል በጣለን ኦልድ ስኩል ሙዚክ አው የሆነ ነገር ልትቀባበሉት የምትችሉት ነገር ክላሲክ ነው መቀባበላኔ ካጨመርኩኝ አላቆም በዚህ ሰዓት ጥሩ ነው አታቆም ታሳርፈኛል አታቆም ነፍሰስ ነው አታቆም እንዴ ብቻ ነው የምንጭ ስለሆንኩኝ አንዴ ተጠቅካረከኝ ዝም ብዬ ነው መፈሰስ በቃ እሺ አው ወይኔ ለመፈሰስ ለካ ተጠቅ መደረጋል beats it you never made another mc quite like me I chill so free girls want a slice of me a class so hot so I can reach the sky them girls over here can't take their eyes off me I do girls I rock chicks properly now pile them up stock them up now school so bag it up they like me cuz I dress nicely plus dressed on my feet is the white nike I'm too big to fall I'm too young to roll I'm too bad to call I came to tour yeah if you roar I break your jaw if you don't know now you know if you like how I flow forget them all 10 years from now I was on top if you talking right now I'm still on top what else can I say I rule hip hop woo yeah
ኤምሲ ሲያምረኝ ይላል። ዋ ዋ ዋ ዋ ዋ ተዘፍነበት ከባድ ተዘፍነበት ኤላ ደሞ አንድ ጸሎትም ይቻላል። አዎ ጸሎትም። አይ እንትን ነው። እሺ በጣም እንዲመቸኝ አልፈልግም። የቆረቆሮ ስለሚኖር አልከፋም ለፋለሁ እንጂ አልጠፋም ስል እንድኖር በቃኝ ስል በቃኝ ነው። በቃኝ አንቃኝ ስል ደንቃኝ ነው። ህይወት ግርማኝ ነው፣ ጠርታኝ ነው፣ ናና ብላ መርታኝ ነው፣ በፍቅሩ አረታኝ ነው። አደል ታዲያ ይተረፋል፣ ስክነት ይተረፋል፣ ይጠለፋል፣ ሸማ ጥበብ ይወጠራል፣ ሸራ እናም ብሩሽ ይነከራል፣ ያኔም ይዘመራል፣ ቀለም እውነት ይናገራል። ታሪክን ዘክሮ ቸሮ መክሮ አስተምሮ ደስታን ፈጥሮለት ላይምሮ ብራላ ላይ ተክሎት ስፎታል ያለፈውን ስቶት ስሙን ተክሎ ምድርስ ካለች ተጽፋ ትነበብና ተዜማ ትዘመራለች። ከአመት እስከ አመት እስከ አመት እስከ አመት ትዘከራለች። ወጥቶ ፊት ሆኖ ማሳየት ግድ ነው ፈጣሪን ፈርቶ፣ ያውም ከጸጋና ከእምነት በጸጋ መንገድ ሸሽቶ። ደም ባለው አንደኛ መዞር ይቻላል እንዴ? በደምብ መዞር ይቻላል። የለይ አንገትሽን ውሃ ጠመቀሽ ላባ። ከባድ ነው በጣም ከባድ። መድገሙ ነው ከባዱ። ታውቃለህ አይዞን የላቸው አልጀርኩ ደርሰሽ ስትመጪ በአንድ ጊዜ ላብሽ ሶፍት አለ ወተትም አለ። አይዞኝ አልጀርኩ ዲኖ ግደል ድጋሚ ልስፈ እንዴት ራቅላ አልጀርኩ ተው ነት ነት ገባር ነው አይደል? ልብስ ወልቆት ሞክራል። ኖ አይ ካንት ካንካው አም ሶሪ አይ ካንት ተው ነት ነው እውነት አልቻልኩም። ማዞሪ ጸጉርህን አመመ? አልቻልኩም። አንተ የምርህን ነው እንዴ? ስለ እውነት አመመኝ። አልቻልኩም አዞሪ። ዋው ኤላ አልቻለም። እንግዲህ ወጥቷል። ስለዚህ ሲያምረኝ ሁለት ስቴፕ ነው የሚቀረው፣ እንግዲህ አራተኛውና አምስተኛው። ስለዚህ እየተጫወትን እየተጠያየቅን እንቀጥላለን ማለት ነው። ጥያቄው ምን ላይ ሊበዛ ነው? ጨዋታ አይበዛ ትእዛዙ ምን ላይ ቀረ? እሺ ስለዚህ እንቀጥል አራተኛው። እሺ ይኸው ምን ተሰማኸውን? ለብቻ ለብቻ ስትወዳደር ናይስ። ለብቻ ይከብዳል አይደል? ምንም ነገር ለብቻ ይከብዳል። ለብቻ ይከብዳል። አዎ ስታረጅ ምን አይነት ሰው እሆናለሁ ብለህ ታስባለህ? እሺ ትንሱዬ ሳልደብቅ ልንገር፣ ያው ማንም ሰው የሞከረውን። እሺ ያው ወይ ቲክቶክ ላይ ወይ ሌሎች አፖች ላይ እንትን አለ አይደል? ይሄ ኤጅ ስታረግ የምትሞክርበት። አዎ ኤግዛክትሊ። በእንደዛ አይቼው የሆነ እንዴ አልኩኝ። እዛ ላይ ራሱ እንደውም ቆይ ፎቶን በኋላ አሳያለሁ፣ ምንም አልተቀየርኩኝም። ኦኬ ምንም ለውጥ የለውም። እና እኔ እንጃ ምን አይነት ነገር ልታረግ ትችላለህ? ሲያምረኝ ምን አይነት ሰው የሚሆን ይመስልሃል? እንደኔ እንግዲህ ሂፕሆፕ ያው እድሜ ያለው ከሆነ እድሜ በኋላ ሁሉ ነገር የሚያምርብህን ነገር ነው ማድረግ ያለብህ። ኦልሞስት አሁን ወደ ቢዝነስ ውስጥ ነኝ ያለሁት፣ ስለዚህ የራሴ የግል ቢዝነስ ማለት ነው። እንግዲህ ከሆነ አመቶች በኋላ እንግዲህ ለሚመጡት ትለቅና እኔ ደግሞ ወደሚያምርብኝ ነገር ማለት ነው፣ እንደ ስሜ ወደሚያምርብኝ ነገር እሄዳለሁ የሚል ሀሳብ አለ። ቢዝነስማን መሆን እፈልጋለሁ። ስለዚህ የቀጠልን እንግዲህ ሁለተኛ ጥንት። ሁለተኛው ማለት ሁለተኛ እዛው ራሱ ላይ ሁለተኛ ላይ ያው እየጨረስክ ነው። ማትረሳው ገጠመኝ ካለ ምን ያህል ጊዜ ሆነ? አሁን ዱባይ እየተመላለስኩኝ አሁን 9 ዓመት። ኦ ሪሊ? በፊልም ያው ብዙ ጊዜ ተናገርኩት አለ ምን ሲማረሳው። ኦኬ ከክበቦ ገዳ ጋር እድሜ እንዳጠይቀኝ ያው ድሮ ሰራ ነው ሸምሱ የሚል ፊልም አለ እና ዋርዲያ የሚለው ፊልም ላይ ነው እንጂ አጫጭር የሚሰራቸው ኮሜዲ ነበሩና እሱ ላይ ከውጭ እንደመጣ ሆኜ እሱ እንደ ጥበቃ ሆኖ ይሰራልና እዛ ላይ በዱላ የሚመታኝ ፓርት አለ እና የምር ነው በቃ ስሜት ውስጥ ገብቶ ነው የሚሰራው እና በዱላ የምር መቶኝ ቀረፃው ቆሞ ተጣልተን ይቅርታ ተባብለን ምናምን እንደ ፌንት ማድረግበት ሲን አለ እና አኩርፈ ፌንት አድርገህ ታውቃለህ ሲኑ እንደዛ ተኝቼ እንደዛ አሳልፍ ያለ እሱን አስታውሳለሁ። በጣም የሚገርም ነው። አምላኬ ሆይ አይዞን ኤላ በጊዜ ተገላገለ አይዞን
እሺ ከባድ ነው ታጋለ ይሄኛው እሱ ይከብዳል ካራ ይሄ ይሄና ይሄ ኦኬ ይሄ ደህና ነው ኤላ ይሄንን ቢበላው ምን የሚሆን ይመስላል ያው እንግዲህ አምቡላንስ ነገር እዚህ ይኖራል ፌንት የሚበላ ሊመስለኝ ይመስለኝ እየሆነ ነው መሰለኝ አማርኛ ሁሉ እኔ ወደ ሌላ ነገር ገብቷል ኦኬ ኦ ማይ ጋድ እልህ ነው እንጂ ታቃለ አልቻልኩትም እኔ ራሴ አይዞን አሁን አምስተኛው ትቀጥላለህ አንድ ቀጥላለሁ አራቱ በጣም ያቃጠለ ይሄ ይሄ ከባድ ነው አራተኛው አይደል አራተኛው በጣም ከባድ ነው አንተ አሁንም እየወራ ነው ምን አይነት ሰው ነው ግን ተመለስኩ ወደ ህይወት ይሄኛው ግን ሮኬት አለ ነው መሰለኝ ይሄኛው እኔ አልቻልኩም ይላ ባይ ዘ ወይ ሶስተኛ ላይ ነው እኔ የሚያቆምኩት እንደዚህ ጋር ከሄደ ጨጓራ አለበ ጨጓራ ማለት ነው ሁሉም ሰው አለ ነው አለበ ጨጓራ ነው ማለት አይደል የሆነ ሰዓት ላይ በቃ እዚህ ጋር መስቀለኛ ጥያቄ የተባለው ነገር ይሄኛው ደግሞ ከዚህ ባሰ ነው አረ ጤና ይሻል ይሄ እቺ ነገረኛ ናት ታውቃለህ አሁን ይሄን በልታል ይሄን ጨረስኩ ሁለት ሁለት ነው ደግሞ ሁለት በልተ ኖርማል ነው አሁን ወደዚህ ነው አንተ በዚህ አይነት ሌላ ነገር ትችላለህ ማለት አስራ ይቅና ነው ማንኛውም ልመልከት አዎ አዎ እስኪ መጨረሻው እንዴ አይዞን ይላል ይልክ ዘረበስ ማለት ሶስተኛ ያየው ባንድ እኮ ነው ተቀየርከው እንዳርክ ምን ጨነኝ ስለ ነበር ለካላብም አንተ ኮኔ ብዙ ሰው ስለማበድር ጨጓራ የተነክቷል ና በጣም በማበድር ታወቀ ነበር ዋናው ነገር ደግሞ ከንፈር ላይ ነው መሰለኝ አዎ እዚህ ጋር ይለበልባል ከንፈር ላይ አንተ አኮላት ከንጀምር ታቃለህ ከንፈር ላይ እንዴ ተፈልክ ታወለበልዋል ከልክም ቡር ትላለ መርዶ ነገር ይመስልኩ ይጧታ ሰው ሰዓት መጣሰ ምን እናርግ እንግዲህ በቃ ተረድተናል ያዲራ መጣው መቃብር ያንተን ጉድ ያንተን ጉድ ያንተን ጉድ ለማየት ነው የመጣው ችግር ግን በጣም አይለኛ ነው እነት በቃ በስማ ስክር መሆናል ያ ያ አቆ አይ ወንበሯ ወንበሯ መቀየር አለባት አዎ ትርቃስ መሬት ይርቃል ሊሊ ችግር የለም ሊሊ አንድ ነው የሚቀረው ለሚቀጥለው ተወዳዳሪ ግን ማቃጠር ይቻላል ይቻላል እሺናም በበርበሬ ተሽጨ በዘይት ብቻ የተጠበሰች አይደለች እሰቡበት ለምትመጡ ሰዎች እሰቡበት ወይ ነው አባቴ ናይስ አ ወረስ አይዞ ናይዞ ኤላስኪ አሁን ሲያምረኝን መጠየቅ የምትፈልገው ነገር ጠይቀው ከዚህ በፊት እሳት ሆነ ፊልም ሰርተና ታቃጣለ ፊልም ሰሰራ የሚንቦገቦገው ካራክተር ተጫውተ ታቃጣለ አዎ አዎ ራሱ ትላለህ አሁንም በልተህ የእሳቱ ካራክተር የገነው አዜማ መቼም የእሳት ካራክተር ይመስለኛል እንደም ያለ ዱርዬ ካራክተር ስለሰጠኝ አሁን እሳቴ ቢሆን እሳቴ መስሉ ካራክተር ለማንኛውም ማን እሳት ማን ውሃ እንደሆነ እየለየ ይመስለኛል ተመልካቹ አልበረንዳ ወራ አርጎ ፈጥሮ ይገኛል ምን ነው ሳይ ቆያ እስቲ ደገፍ በልና ሲያምር ደገፍ ብለ ይዞኝ እንዳይዶ ነው አላውቅ አይ ይዞ አይዶ እሺ ቀና አካልኩ አፍንጫ ያጭር ነው ሐሳቤ እንዳይወጣ እስኪያን ሜዲቴት አርክ ትንሽ አይነን ጨፍን አይ ባጭ የግድ ግዴታ ነው እሱ ነገር አዎ ሜዲቴት ለማድረግ ነው ሲጨፍን ምላሴ ነው የሚታየኝ ምላሴ እንዴ በውስጥ በኩል በፈል ተው እሱ በፈልከው ከይታየኝ እየታየኝ ነው ግን እሺ እሺ እስቲ አንድ ቦታ ሂድ እስኪ ከዚህ ቀጥሎ ሊያወጣ አባድር አባድር አዎ አባድር ሄድ ምላሴን አበቃ ይፋፋት ሆነ አብይ ማጠብ መጭመቅ ራሱ ከተቻለ ምላሴ እስኪ ጠቦ እኮ እንዴት ነው አጠብከው በኢየሱስ ክርስቶስ ሌላ ነገር ውስጥ ነው ያለው ሌላ ነገር ውስጥ ነው ያለው ማለት ሌላ ነገር ውስጥ ማለት ስለ ሌላ ነገር ውስጥ ነው እሺ ናይስ አንድ አጥንት ነው የሚቀር አልቀነሰለ በረዳ ላረጋው የሚያቃጥለው ነገር ቤት ውስጥ አረ መርቅለት በእናትህ እኔን መርቅለት ልጅ ምን አይነት ውጪ ቆየኝ አረ ግድ የለም ጉድን ሳላይ ግድ የለም አድናቂ ነኝ ግን ትፈርምልኛል ምን እየተነፈስከ ባሩድ አንድ ነው ይቀር እንዴ አንድ አጥንት ጥርሴን ደከመኝ አንድ ነው ይቀር
ማየት ራሱ እንትና ነኝ ታቃል? አው ከባድ። ማየት ራሱ ከባድ ነው ለምን? ናይስ። ላስት ዋን። አንደኛ። ምን እየተሰማ ነው ሲያ? የተሰማኝ ድጋሚ እዚህ ቤት ላልመጣ ለማስተዋወቂያም ለኢንተርቪውም ለምንም ድጋሚ ላልመጣ እሱን የተሰማኝ ያለው እናቴ ድረሽ ኧረ በኢየሱስ ክርስቶስ አሁን ይቻላል እንደው ምንድን ነው ይቻላል ይቻላል እንዴ ጭልጥ ጭልጥ ተንሱዬ በቃ የሚቀጥለው ሳምንት እንገናኝ ምን አንደ ነው አሉ ምን አንደ በቃ ቢት ትንሽ ስላልበሙ እናውራ ብዬ ነው ትንሽ ጥላይ እኔ አሁን በህይወት ተርፌ ለማውራት በቅቻለሁ እግዚአብሔር ይመስገን ግን ከቀላል አይደለም እኔ በተፈጥሮ ጨጓራ አለ ስላልከኝ እንዳልኩ አበዳሪነቴን ጎርቶኛል መሰለኝ ለዛ ነው ትንሽ አይ በዚህ አጋጣሚ ግን ነው ስላልበሙ ስላልከው ነገር በቃ መናገር የምፈልገው ነገር የቀባጠርኩም ልበለው በጣም በጣም ታለንት ያላት በጣም በጣም ማከብራት ወዳት ልጅ አለችው ክርስቲና ትባላለች ትወደድ ጀምሮ የነበርኩ ቦታው ላይ ነበርኩ ባይ ዘ ዌይ ግን ደግሞ ስላቋርጠውና ዛሬ ማለት የተወለድኩበትም ቀን ነው አባቴ ሆንኩበትም ቀን ነው የምርህን እሱን ካልኩሌት አድርገ ድረስ አዎ እንዴት እንደሆነ በጣም ደስ የሚል አልበም ሰርተዋል አልበማቸው አሁን ማስተር እየተደረገ ነው ብዙ ዘፈኖችን ሰምቼለታለሁ አይ ሆፕ እንግዲህ ከወጣ በኋላ ሰው እንደሚወደው በጣም በጣም በቅ አከብራለሁ ወዳለሁ ወንድሜ ኤኒዌይ ሳሪ ውድድር ነበር ያው አዎ አሪፍ ውድድር ነበር ተርፈና ሶ እንግዲህ ኤላ ጋራ እኔም እንደ ያማ እኔም አንድ ሙዚቃ እየሰራው ነው ሰሙ ናይስ ያምረኝሽ ናይስ እንዴ ሳስ ያምረኝስ ባክ ተላለው እሺ አንድ ሙዚቃ እየሰራው ነው አጋጣሚው አልተቀም ክሊፕ እየሰራው ነው ምክንያቱም አሁን ዱባይ ላይ ልሰራ አስቤ ነበር ሙቀቱ አንድ ደቂቃ ሙጫ ያስቆም ስለዚህ ደሙ መሰራውም ናይት ክለብ ስለሆነ ቀን ፊት ያው የወረደ ፊት ስለሚሆን እዚሁ አገሬ ላይ ክሊፑን እየሰራሁኝ ነው ከሰሞኑ ይለቀቃል እንግዲህ አመጣለሁ አንተጋ ናይስ በጣም አሪፍ መልካም እድል ወንድሜ ናይስ እንኳን መጣችሁ በጣም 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 እናመሰግን አክብራችሁን የቃጠሎ ፊልሚያ ስለመጣችሁ የዛሬ አሸናፊያችን ሲያምረኝ ነው ሲያምረኝ የ50 ሺህ ብር ተሸላሚ ሆነ ቀሪ የእሁድን በይቤስ ፕሮግራሞች ይቀጥላሉ ማለት ነው መልካም የረፍት ቀን ይሁንላችሁ ወዳችኋለሁ ዋን ላቭ